ሰላም ጤና ይስጥልን ውድ ተመልካቾቻችን የለቱ መረጃዎች ይዘንላችሁ ቀርበናል በቅድሚያም ማርስተ ዜና የኢትዮጵያ ቤተ ክርስቲያን ዋና ጸሐፊ ዶክተር ስምዖን ሙላቱ በጎፋ ዞን ወገኖቻችን ላይ በደረሰው ድንገተኛ አደጋ የተሰማቸውን ጥልቅ ሐዘን ገለጹ የኢትዮጵያ ቃለይት ቤተክርስቲያን ፕሬዝዳንት ዶክተር ጣሰው ገብሬ በሚዲያዎች የኩሪቱ ማዕከል ጉዳይ በእርቅ ሊፈታ ነው በሚል የወጣው የተሳሳተ መረጃ ልክ እንዳልሆነ ተናገሩ ውድ ተመልካቾቻችን ከእናንተ ጋር አብረን የምንቆየው ወኔ ጽጌ ሬዳ እንዲሁም ከመላው የስቱዲ ባለሙያዎች ጋር አብረን በመሆን ነው የኢትዮጵያ ቃሌት ቤተ ክርስቲያን ዋና ጸሐፊ ዶክተር ስምዖን ሙላቱ በጉፋ ዞን ወገኖቻችን ላይ በደረሰው ድንገተኛ አደጋ የተሰማቸውን ጥልቅ ሀዘን ገለጹ ሪፖርተራችን አማልል ሌቪሶ እንደሚከተለው ያቀርበዋል የኢትዮጵያ ቃለት ቤተ ክርስቲያን በጉፋዞን ወገኖቻችን ላይ በደረሰው ድንገተኛ አደጋ የተሰማትን ጥልቃት እንገልጻለች የቤተ ክርስቲያኒቱ ዋና ጸሐፊ ዶክተር ስሞን ሙላቱ እንደተናገሩት ይህ በተፈጥሮ አደጋ የተከሰተ ና የብዙሀንን ሞት ያስከተለ አሰቃቂ አደጋ እጅግ አስደንጋጭ ሁኔታን ፈጥረዋል በአንድ ቀን ውስጥ በተደጋጋሚ በደረሰው የመሬት መንሸራተት አደጋ እስካሁን ከ250 ወገኖቻችን በላይ ህይወት ማለፉ በቤተክርስቲያናችን ክርስቲያናችን ትልቅ ሀዘንን ፈጥሯዋል። አስደንግጦናለም ዋና ጸሐፊው ዶክተር ስሞን ሙላቱ አያይዘውን ቤተ ክርስቲያኒቱ በጸሎትና አስፈላጊ በሆነ ነገር ሁሉ የአደጋው ሰለባ ከሆኑ ወገኖች ጎን በመቆም ወገናዊነቷ እንደምታሳይ ያስታውቀዋል። የኢትዮጵያ ካሉት ቤተ ክርስቲያን በአካባቢው በደቡብ ምራብ መሀል ቀጠና ዞና መሀል ቀጠና መቀመጫ በሆነችው በሳውላ ከተማ ዙሪያ በተፈጠረው ይህ አደጋ የእኛም በርካታ አባሎቻችን የቤተ ክርስቲያን መሪዎች የሆኑ አንዳንዶች ከነ ቤተሰባቸው ህይወታቸውን በዚህ በመሬት መደርመስ አደጋ ስላጡ ይሄ እኛ ቤተሰብም ጉዳት ስለሆነ ሌሎችም ወገኖች አብረው በዚህ ጉዳት በህይወታቸው በማለፉ ጥልቅ ሀዘን ይሰማናል እንደ ቤተ ክርስቲያን እነዚህን ወገኖች በህይወት የተረፉትን የተጎዱትን ለመርዳት የምንችለውን ሁሉ እናደርጋለን የኢትዮጵያ ቃለት ቤተ ክርስቲያን ፕሬዝዳንት ዶክተር ጣሰው ገብሬ በሚዲያዎች የኩሩፍቱ ማዕከል ጉዳይ በእርቅ ሊፈታ ነው በሚል የወጣው የተሳሳተ መረጃ ልክ እንዳልሆነ ተናገሩ ሪፖርተራችን ሮማን ክሊል እንደሚከተለው ታቀርበዋለች የኢትዮጵያ ቃላዊት ቤተ ክርስቲያን ይዞታ የሆነው የኮሪፍቱ ማዕከል የቢሾፍቱ ከተማ አስተዳደር ባደረገው ኢ ተግባርን አስመልክቶ ስማቸው ያልተጠቀሰ ሚዲያዎች ባወጡት ሀሰተኛ መረጃ ላይ በእነዚህ ተቋማት ላይ እርምጃ እንደሚወሰድ የኢትዮጵያ ቃላዊት ቤተ ክርስቲያን ፕሬዝዳንት ዶክተር ጣሰው ገብሬ መግለጫ ሰጥተዋል ጉዳዩ በዚህ ሰዓት ምንም አይነት መፍትሄ ያልተገኘለት መሆኑ ታውቆ የመጨረሻውን መፍትሄ አግኝተን በይፋ እስከምናሳውቅ ድረስ ድምፃችሁን በማሰማት ረገድ አጠናክራችሁ እንድትቀጥሉ እያሳሰብን አንዳንድ ማህበራዊ ሚዲያዎች ላይ ጉዳዩ በእርቅ ልፈታ ነው በማለት ቤተክርስቲያኒቱን የማይወክሉ ሀሳቦች ስተላለፉ ተመልክተናል ይህ ጉዳይ ፈጽሞ የማግባባንና የማንቀበለው መሆኑን እየገለጽ ቤተክርስቲያኒቱ ማንኛውንም ውይይት የምታደርገው በግቢዋ ውስጥ ለግለሰብ የተሰጠው ቦታ ላይ የታጠረው አጥር ፈርሶ መብቱ ከተከበረላት በኋላ ብቻ መሆኑን እየገለጽ መላው አቤተ ክርስቲያናት በሙሉ ጉዳዩ ምላሽ እስኪያገኝ ድረስ በጸሎትና በተለመደው መንገድ ድምፃችሁን እንድታሰሙልን በታላቅ አክብሮት እንጠይቃለን አያይዘውም ዶክተር ጣሳው እንደተናገሩት በኢትዮጵያ ቃሎት ቤተ ክርስቲያን የደረሰውን በደል ምንም ምላሽ ከሚመለከተው አካል እየተሰጠ አለመሆኑ ጉዳዩን አትኩሮት የሚሻ አድርጎታል በማለት ይህንንም በመንገዘብ የወንጌል አማኞች ድምፃችሁን እንድታሰሙ በሚል በድጋሚም ጥሪ አቅርበዋል አይደለም የእግዚአብሔርን ቤት መውሰድ የድሃ መሬት መውሰድ ብድራት ሲሉ የኢትዮጵያ ወንጌላውያን ዘማሪዎችና ሙዚቀኞች ማህበር ተናገሩ አይደለም የእግዚአብሔር ቤት መውሰድ የድሃ መሬት መውሰድ ብድራት አለው በማለት የኢትዮጵያ ወንጌላውያን ዘማሪዎችና ሙዚቃ ማህበር አመራሮች በህይወት ቴሌቪዥን ስቱዲዮ ባደረጉት ቆይታ የቦርዱ ሰብሳቢ ቤተ አብካሳ የማህበሩ ፕሬዝዳንት ዘማሪ አገኘ ሂደግ የጠቅላላ ጉባኤ ምክትል ፕሬዝዳንት ረታ ጳውሎስ የቦርድ ጸሐፊ አቤኔዘር ለገሰ እንዲሁም የቦርድ ዳይሬክተር እዮብ ተገኝተው ሀሳባቸውን አጋርተዋል የኢትዮጵያ ቃለ ህይወት የኩሪፍቱ ማዕከል የወንጌል አማኞች ብዙ የተጠቀሙባት በመሆኑ የአብያተ ክርስቲያናትን ልብ ያሳረፈ ማረፊያ ተቋም ነው ያሉት የማህበሩ አመራሮች ነገር ግን የቢሾፍቱ መስተዳደር በዚች የእምነት ቤት ያደረገው ድርጊት አጥብቀው እንደሚቃወሙ ተናግረዋል አክለውም አይደለም የእግዚአብሔርን ቤት መሬት መውሰድ የድሃ መሬት መውሰድ በእግዚአብሔር ዘንድ ብድራት አለው በማለት አስጠንቅቀዋል ከመቶ 60 በላይ ለሆኑ ወንጌላውያን ስልጣና መሰጠቱ ተገለጸ ሪፖርተራችን ለምለም ተክሎ እንደሚከተሉ ታቀርባለች በኢትዮጵያ ቃለዩት ቤተክርስቲያን አምሌ 18 ቀን 2016 ዓመተ ምህረት ያዲስ አበባና አካባቢው ቀጠና ከ160 በላይ ወንጌላውያንን ያሳተፈ ስልጣና ሰጥቷል የኢትዮጵያ ቃላዊት ቤተ ክርስቲያን የሚሽን መምሪያ ኃላፊ የሆኑት ዶክተር ቀለሚ ቃና እንደገለጹት የስልጠናው ዓላማ አገልጋዮ መንፈሳዊ መነቃቃት ኖሯቸው በትጋት እንዲንቀሳቀሱ ለማስቻል የታለመ መሆኑን ያነሱ ሲሆን ስልጠናው የመጨረሻ ዙር መሆኑንም አክለዋል ሁላችሁንም በጌታ በኢየሱስ ስም ሰላም እላችኋለሁ በአሁኑ ሰዓት ከአዲስ አበባና አይምዛት አዲስ አበባ ዙሪያ ቅጥናዎች ከልዩ ህብረቶችና አጥቢያዎች የተውጣጡ ወደ መቶ 167 የሚያክሉ የቤተ ክርስቲያን መሪዎችና ወንገላውያን ስልጠና ላይ ይገኛሉ። በትናንትናው ቀን ማለት ሐምሌ 18 ሙሉ ቀን በጣም ለየት ያለ ጊዜ ነበር ዛሬም ይኸው ስልጠና ጧት ጀምሮ ቀጥሏልና ጅጅጋ ላይ ስልጠናውን አካሂደናል። ቀጥሎ ወሎ ቀጥሎ ትግራይ መቀለ ቀጥሎ አሶሳ ወለጋ ነቀምትና በአዲስ አበባና አካባቢው ቀጠና የሚካሄደው በአሁኑ ሰዓት እየተሰጠ ያለው ስልጠና ስድስተኛውና የመጨረሻው ስልጠና ነው ቀደም ሲል በተለያዩ የአገሪቱ ክፍሎች ስልጠናው መሰጠቱን ለዝግጅት ክፍላችን ተናግረዋል ውድ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር ከእናንተ ጋር አብር የቆየሁት እኔ ጽጌ አለሙ እንዲሁም ከመላው የስቱዲዮ ባለሙያዎች ጋር አብረን በመሆን ነበር ከቀሪ የህይወት ቴሌቪዥን ፕሮግራሞች ጋር መልካም ቆይታ